ከዋና ዋና የሀገር ውስጥና የውጭ ዜናዎቻችን አስከትለን ደግሞ ጣቢያችን ኢቢኤስ ቴሌቪዥን ከስፍራው በቀጥታ ስርጭት አስተላልፎት የነበረውና ትላንት በልዩ ስነ ስርዓት በተካሄደው የፌደራል ፖሊስ የምስጋናና የውቅና አሰጣጥ ስነ ስርዓት ዙሪያ የምናቀርበው አጭር ጥንቅር ነው። ቀጣዩ ቆይታችን በሀገራችን በህግ ማስከበር በህልውናና በህብረ ብሔራዊ አንድነት ዘመቻዎች ወቅት ሙያ ያበረከቷቸውን በሚገባ ተወጥቷል ለተባሉ ከፍተኛ የፖሊስ መኮንኖች እንዲሁም ደግሞ በየደረጃው ያሉ የፖሊስ አመራርና አባላት እውቅናና ምስጋና ተቸሯቸዋል። በተጨማሪም በግዳጅ ላይ ሳሉ ህይወታቸው ያለፉ የሰራዊት አባላትና ቤተሰቦቻቸው ምስጋና ይቀርበላቸው ሲሆን በዚህ ወቅት የተገኙት ጠቅላይ ሚኒስትር አብይ አህመድም የጸጥታ አካላትን ካመሰገኑና ካበረታቱ በኋላ ስለ ፌደራል ፖሊስ የማሻሻያ ተግባራት ተናግረዋል። ስነ ስርዓቱን የታደመው ሪፖርተራችን አለማዩ አድማሱ የማሻሻያ ተግባሩን ጨምሮ ዝግጅቱን በተከታዩ መልክ ቃኝቶታል። እሱን እንከታተላለን። የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን። የኛ ዓላማ ለእውነት የሚሰሩ በእውቀት የሚመሩ በስነ ምግባር የዳበሩ ሙያቸውን የሚያከብሩ ለህዝብ የሚኖሩ ፖሊሶች ለኢትዮጵያ ማበርከት ነው። የጀመርነው የጸጥታ ተቋማት ሪፎርም ወደዚህ ትልቅ ምዕራፍ የሚያደርሰን ጅማሮ ነው። ዛሬ ፖሊስ ዘምኖ ባየነው መልክ እንዲሆን በሁሉም መስክ አስተዋጽኦ አደረጋችሁ የፖሊስ አመራሮችና የሰራዊት አባላት የኢትዮጵያ መንግስት ከፍተኛ ምስጋና ያቀርብላችኋል። መልካሞች ደፋር ከሆኑ ክፎች ኃይል የላቸውም ይባላል። የፖሊስ ሪፎርማችን ደፋር የሆኑ መልካሞችን እንዲያፈራ ነው። ደፋርነታቸው ዓላማቸውን ከግብ ለማድረስ ነው። መልካምነታቸው ህዝባቸውን ለመጠበቅ ነው። የኢትዮጵያ ፖሊስ ከወንጀለኞች ጋር የሚዋጋው ከፊት ለፊት የቆሙትን አሸባሪዎች ወንጀለኞች በመጥላት ሳይሆን ከኋላው የተሰለፉትን በሚሊዮን የሚቆጠሩ ህፃናት፣ አዛውንቶች፣ አቅመ ደካሞች የመከላከል ኃላፊነት ስላለበት ነው። በአዲሱ ሪፎርም በተነደፈው ስትራቴጂ አምስት ግቦች በግልጽ ተቀምጠዋል። አንደኛው በማህበረሰቡ ዘንድ ተአማኒ፣ ተደማጭና ተፈሪ እንዲሁም ተከባሪ የሆነ የጸጥታ ኃይል ሆኖ እንዲዋቀር ማድረግ ነው። ሁለተኛ ከየወቅቱ ጋር እያደገና እየተለዋወጠ የሚመጣውን ወደፊትም ሊከሰት የሚችለውን የወንጀል ጠባይ የሚመጥን ተቋም እንዲሆን ማድረግ ነው። ሶስተኛው የጸረ ሰላም ኃይሎች እንቅስቃሴን በላቀ የግዳጅ አፈጻጸም ሊያከሽፍ የሚችል ተቋም መገንባት ነው። አራተኛው ከምንከተለው የፌዴራል ስርዓት ጋር በተናበበ መልኩ ከክልሎች እና ልዩ ልዩ የጸጥታ ተቋማት ጋር በቅንጅትና በትብብር መስራት ነው። አምስት የክልል ፖሊስ ኃይል በዘመናዊ መልክ እንዲገነባ የፌዴራል ፖሊስ አስተዋጽኦ እንደሚያደርግ ስትራቴጂው በግልጽ አስቀምጧል።
የፌደራል ፖሊስን አቅም ክህሎትና አደረጃጀት እንዲሁም ትጥቅ በማዘመን ኢትዮጵያን የሚመጥን ለሁለንተናዊ ፈተናዎች በቂ ምላሽ ለመስጠት የሚያስችል የፖሊስ ሰራዊት እየገነባን ነው። የምንገነባው ተቋማትን ነው። የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ኢትዮጵያን ለመከላከል ነው። የምንገነባቸው ተቋማት ኢትዮጵያን በሰላም ማቆየት ብቻ ሳይሆን ወደ ብልጽግና ለምታደርገው ሽግግር መሰረት ሆኖ በማገልገል ለልጆቻችን የበለጸገች ሰላማዊ ኢትዮጵያን እናወርሳለን።